زارين لما يجمع صوم زارين بس لو عندي وهات وين بي ال اف تي ال اف تشين اجر موقات يجمر برونو ما من ميتي بيان موقات كما طوغار ولو ابو يسلف اما تاتاتشو راسو ያዩት የመጣ ሰው መጨፍጨፍ ሰው መግደል ነው። ዮዲት ቡዲት 40 አመት ሙሉ የቤተክርስቲያን ሊቃውንትን አባቶችን ያሰደ ታቦትን ይዘው በገቡበት የልጅ ታቦታቸውን ያቃጠለች እነሱን እየጨፈጨፈች ዮዲት ቡዲት ማለት የትግራይ ሰው ነው። እቺ ሰው ለቤተክርስቲያን ጸረ ቤተክርስቲያን ነው ነበር። አሁን አይደለም እነሱ ለኢትዮጵያ ተኝተው ለአማራ ተኝተው ሲጀምር እነሱ እንተን ዚያድ ባሪ ኢትዮጵያን በወጋ ጊዜ ካራማራ ላይ እነሱ አብረው ተሰልፈው ኢትዮጵያን ወጥቷል። ፈርዖን ጸዋት አምላኪ ነው። እስራኤላውያን ደግሞ 430 አመት ሙሉ በግብጽ ባርነት እየኖሩ ምን ያረጉ ነበር? እግዚአብሔርን ያመልኩ ነበር። አገራችን ከነአን ነው። እኛ ኢብሩ ነን፣ ዕብራውያን ነን። ስለዚህ እኛ ኢብሩ ዕብራውያን የሆነን ሰዎች ሌላ አምላክ አናመልክም ብሎ 430 አመት ሙሉ ለልጅ እያስተላለፉ እግዚአብሔር ነው አምላካችን ይያሉ ጸዋት ሳይያመልኩ ግብጽ ውስጥ ይኖሩ ነበር። መጨረሻ ላይ ግን አምላኪውን ህዝብ ከ430 አመት በኋላ እግዚአብሔር አምላክ ቀይ ባህርን ከፍሎ የቃዲስ በረሃን አሳልፎ በከነአን የሰፈሩትን ርስቱን አስለቀቁ። እኛ ማንም ርስታችን ቢይዝ ማንም ይምጣ የኢትዮጵያ ርስት ለኢትዮጵያውያን ምክንያቱም ኢትዮጵያ ነብር ሽንጉርጉርነቱ አይደለም ኢትዮጵያ የኢትዮጵያዊነቱን ይረሳ ዘንድ አይችልም ብሏል። እሺ ወደ ኢትዮጵያ ከመጡ በኋላ ያን ይዘውት የመጡን ጫካ ውስጥ አማራን ለማጥፋት ያቀዱትን እቅድ የሰሩትን ሲራም ምክንያቱም እነሱ ኢትዮጵያን ለማፍረስ አሁንም የጣሊያንን እንትን ለማስፈጸም አሁንም ኢትዮጵያን እንዳትፈርስ ማንንም ይታገለም ብለው ነው የሚያስቡ አማራ ነው የሚታገለም ብለው ነው የሚያስቡ። ስለዚህ ከአማራ ውስጥ ሶስት ግሩፕ ሰዎችን ማጥፋት ፈለጉ። አንደኛው ማጥፋት የፈለጉት አርሶ አደር ነው። አርሶ አደር ትጥቁን አስፈቱ። ተኳሽ አለሞ ተኳሹን ገደሉ። ያማ ሁለተኛ ደግሞ ያማራ ባላብት ገበሬዎችን ኒ ባላባት የሚባሉት እነዚያን ደግሰው ያበሉትን አርሶም ያበሉትን እነዚያን ማጥፋት ነው። ከአርሶ አደር ሁለት አይነት ሰዎችን አጥፍቷል። አንደኛ አለሞ የሚተኩሱ ጅግና የሚባሉ መሳሪያ ያላቸው መሳሪያቸውን ቀማ እነሱንም ገደለ። አርሶ አደሮችን ደግሞ ቢሮክራት አለና ሀብታም አርሶ አደሮችን ደግሞ ቢሮክራት አለና ዳረጋቸው። መሬታቸውን ቀማና ልጆቻቸው እንዳይማሩ እንዲፈናቀሉ በዚያ በኋላ ምንም እንዳያስቡ አረጋቸው። መሬታቸውን ቢሮክራት ለሌላ ኩል ማካፈል በማለት የአማራ መሬት ቀማ። ይዞት የመጣ ነው ከጫካ ከየትም አይደለም። እሱ የወዳጅ የሆኑትን ለክልሉ ርዕሰ መስተዳድር ብሎ እና አዲሱ አለገሰን ሾመ። እነሱ ደግሞ የሱን ስራ አስፈጻሚ ናቸው። አዲሱ ለገሰ ሲጀመር አማራን በስም እንደሚያውቁ ተወልዶ አላደገበትም ተምሮም እንትን አላለበት። ስለዚህ ይህ ሰውዬ ያን ሁሉ እንደደረሰ ትጥቁን አስፈታ። አማራን አርሶ አደሩን ሁለት ከፍሎ አንደኛውን ተኳሽ አልሞ ተኳሽ አማራን ትጥቁን አስፈትቶ መሞት ያለበትን ገደል አርሶም ያበላን ባለ ሀብት አማራን ደግሞ ቢሮክራት ብሎ መሬቱን ቀማ ቤቱን አፈረሰ እንዲፈናቀል አለ። ሁለተኛ ሄደ የተማረ አማራ የሚባለው ነው። የተማረ አማራ የሚባለው በመስሪያ ቤት የተሻሉት ሰዎች የሚባሉ የሚጠይቁትን ጥያቄ የሚያነሱትን አማራዎች ግማሾችን በእስር ቤት አፈነ፣ ግማሾችን ደግሞ ገደለ። ለምሳሌ እና ሰራዊት ወልደ ኢየሱስ እጅግ በጣም ብዙ ምሁራን አማራዎችን አጠፋ አድኖ ማለት ነው ባለበት። ሁለተኛ በትምህርት ቤት ያሉ የተሻሉ ተማሪ የሚባሉት ከትምህርት ቤት ዩኒቨርሲቲ ድረስ የሚጠይቁ ለምን ነው አማራ እንደዚህ ሆነ ብለው የሚጠይቁ ተማሪዎችን በዚህ አፍኖ የት እንደደረሱ ያውቁ ታውቁ። አለዚያም ደግሞ ብዙ ነገር በማሳየት በመደለል በማታለል ሳንቲም በመስጠት ስልጣን ላይ ያስቀምጣቸዋለሁ በማለት እነዚያን ሰዎች ሁለት አይነት የአማራ ምሁራን ተምረው ስራ ላይ ያሉና ገና በመማር ላይ ያሉ የአማራ ምሁራን ናቸው። ሶስተኛ ግን የአማራ ሊቃውንት የሚባሉ በቤተክርስቲያን ውስጥ የሚያገለግሉ ምሳሌ እነዚህን አዋቂ የሚባሉትን እጅግ በጣም ጥበብ ያላቸው መድኃኒት ቀምመው ሌላም ነገር አድርገው ብዙ ነገር መስራት የሚችሉትን ብዙ ነገር የሚሰሩትን አባቶችን አዋቂ አባቶችን እነዚያንም የት እንደሄዱ አይታወቅም ገደለ። ሌላ ሊቅ አባቶች የሚባሉ ስለ ቤተ ክርስቲያን የሚቆረቆሩ ስለ ቤተ ክርስቲያን የሚጠይቁ ቤተ ክርስቲያን በዚህ ናት፣ ስርዓቷ በዚህ ነው፣ ዶግማዋ ነው፣ ቅኖናዋ ነው፣ ከዶግማዋና ከቅኖናዋ መውጣት የለበትም፣ ከስርዓቷ መፈግፈግ የለባትም፣ ቤተ ክርስቲያን ከፖለቲካ ውጭ ናት፣ ለዚህ ማንም ፖለቲከኛ እንዲገባባት ፈቃደኛ አይደለን የሚሉትም እንደምታውቁት እና አቡነ መርቆሪዎስን ሳይቀር በመኪና ወጥቶ ሱዳን ላይ በመኪና በጫካ አንድ ያገር የቤተ ክርስቲያን አስተዳዳሪ አውጥቶ ጥሎ ሌሎችንም አባቶችን ሊቃውንትን አጥረግርጓ መጥቶ ከደደቤት ያሉ
የደደቢት ወታደሮችን አመጡ። ቀሚስ አልብሶ መልእክት ያስመስሉ በአዲስ አበባ ቤተክርስቲያን ሙሉ በአዲስ አበባ እያንዳንዱ አጥቢያ ቤተክርስቲያን አስተዳዳሪ እንዲሆኑ አደረገ። ስለዚህ ቤተክርስቲያን እንዳትናገር ደንቆሮ አደረገ። እነዚያ ሰዎች ደግሞ አማራዎች ናቸው። አጋጣሚ ነው በአብነት ትምህርት ቤቶች ውስጥ ያለፉ የአብን የአማራ እንትን ሊቃውንት እነዚህ ናቸው። ከዚህ አሁንም ይህን ካደረገ በኋላ ጅምላ ይህን ካደረገ በኋላ አሁን አንድ ባንድ መቆጣጠር ጀመረ። አንድ አማራ ከተነፈሰ ለምን ትተነፍሳለ? እስር ቤት ይጥላል። አንድ አማራ ከተናገረ ለምን ትናገራለ? ተኩሶ ይገባል። አንድ አማራ ከአንድ ቦታ ከዳን ቦታ ከተንቀሳቀሰ አይማ ሊገድ ነው። አንድ አማራ ትጥቅ ይዞ ካየ በቃ ጋጣፋ ብሎ ማሳደድ ጀመረ። እዚህ ያ ከአፄ ዮሐንስ የተነሳ በቃ ወይንም ከአፄ ዮሐንስ በፊትም ሊሆን ይችላል። ኔውዲት ጉዲት ሌላም በጣም ብዙ ነገር መናገር ይችላል። ኔውዲት ጉዲታው እነ ጸጥሮ ደምና ሌሎችንም ማሳደድ የጀመሩት የትግራይ ብሔረሰቦች ቤተክርስቲያን አሁን ይወዳሉ። ኦርቶዶክስ ናቸው፣ ኦርቶዶክሳዊ ናቸው። ኦርቶዶክሳዊ ከሆነ 40 ዓመት ሙሉ የትግራይ ብሔረሰብ ተወላጅ የሆነች ኔውዲት ጉዲት ቤተክርስቲያን ስታቃጥል ኖራለች። ካህናትን ጨፍጭፋለች፣ ገላለች። አፄ ዮሐንስ ቄስ ነበር፣ ተማሪ ነበር። ግን ሰው ናጺ ተክለ ጊዮርጊስ አይናቸውን አውጥቶበታል። የሰብአዊነት የላቸውም። አመጣጣቸው ራሱ እያዩት የመጣ ሰው መጨፍጨፍ፣ ሰው መግደል ነው። ዮዲት ጉዲት 40 ዓመት ሙሉ የቤተክርስቲያን ሊቃውንትን አባቶችን እያሰደች ታቦትን ይዘው በገቡበት እየሄደች ታቦታቸውን እያቃጠለች እነሱን እየጨፈጨፈች ዮዲት ጉዲት ማለት የትግራይ ሰው ነው። ትግራይ ዜጋ ተወላጅ ነው። እቺ ሰው ለቤተክርስቲያን ጸረ ቤተክርስቲያን የነበረ አሁን አይደለም። እነሱ ለኢትዮጵያ ተኝተው ያውቁ፣ ለአማራ ተኝተው ያውቁ። ሲጀምር እነሱ እንትን ዚያድ ባሪ ኢትዮጵያን በወጋ ጊዜ ካራማራ ላይ እነሱ አብረው ተሰልፈው ኢትዮጵያን ወግተዋል። ኢትዮጵያን መውጋት አሁን ዛሬ አይደለም የጀመረው። ሰው አሁን ዛሬ ይመስለዋል እንዴ? ህወሓት ወይንም ቲኤልኤፍ ችን ሀገር መውጋት የጀመረ ድሮ ነው። ማንም ኢትዮጵያን መውጋት ከመጣው ጋር ሁሉ አብሮ ይሰለፋል። ሶስት አራት ጊዜ አብሮ ተሰልፈው የአባ ከሚባለው ሌሎችም ጋር ኢትዮጵያን ለማፍረስ ያልገባበት ገደል፣ ያልወጣበት ተራራ፣ ያልወረደው ያልገባበት ጉድጓድ፣ ያልሄደበት ያልተመላለሰበት ገደል አሁን ሰው ዛሬ ይመስለዋል እንጂ ከጥንት ጀምሮ ኢትዮጵያን ለማፍረስ ኔዮዲት ጉዲት እና አፄ ዮሐንስ እጅግ በጣም ብዙ ሰዎችን ስታያቸው ማንም ይምጣ ጣሊያኖች ደግሞ ሊወጉን ሲመጡ አብረው መውጋት ጀመሩ። ስለዚህ ኢትዮጵያን ከመወጋው ጋር ሁሉ መሰለፍ ዛሬ አይደለም የጀመሩ ጥንት እንትን ጠላቶቻችን ናቸው። ምክንያቱም በግልጽ ነው የምናገር፣ እኛ ኢትዮጵያውያን አይደለንም እኮ ብለዋል። ኢትዮጵያም አይደለም ግን ኢትዮጵያ ያለመሆናቸውን ለመመስከር ኢትዮጵያ አይደለንም ብለውን ስለሚያውቁ ማን ነው ኢትዮጵያዊ ብሎ ሲያውቁ ግን አማራ ነው ብሎ ስላሉ አማራ የሚባል ብሔረሰብ ማጥፋት ይፈልጋሉ። ጀኖሳይድ ይፈጽማሉ፣ ይገሉታል። ብዙ ነገር ያደረጉት እኮ አማራን እኮ ብዙ እጅግ በጣም ብዙ ነገር ያደረጉት እንዲጠፋ ነው። አማራ ከጠፋ እኛ ኢትዮጵያ ውስጥ ጥያቄ የለብንም። ኢትዮጵያን ለመምራት አይደለም በመሰለኝ ኢትዮጵያን ለማፍረስ ከኢትዮጵያ የምትባል ሀገር ፈርሳ ታላቋ ትግራይ ተመስርታ ኢትዮጵያ ትግራይ ብላ ትጠራ ነው እኮ ጥያቄ። ኢትዮጵያ ደግሞ 40 ምናምን ጊዜ መጽሐፍ ቅዱስ ላይ የተጻፈች ናት። አሁን ማንም ቢረሳት ኢትዮጵያን መጽሐፍ ቅዱስ አይረሳትም። መጽሐፍ ቅዱስ ላይ ትግሬ ትግሬ ሊሉ እንደሆነ እኔ አንዳንድ መጽሐፍ ላይ ቅዳሴ ሲቀደስ በግብጽ ወበእስክንድሪያ ወበኢትዮጵያ የሚል ቅዳሴ አለ እና በእስክንድሪያ ወበግብጽ ወደ ኢትዮጵያ የሚል ቅዳሴ ወህዶ ካህኑ ሲቀድስ ምን ይሉታል? ወበ ትግራይ በል ወበ ኢትዮጵያ የሚለውን ሰርዝ እና ምን ያክል ኢትዮጵያን እንደሚጠሏት ኢትዮጵያን የሚወዳት ማን ነው ብሎ አሳዶ አማራው የሚጠላበት ምክንያት ኢትዮጵያን ስለሚወድ ነው። ሌላ ምንም ጥላቻ የለው። አፄ ቴዎድሮስም ለምን ኢትዮጵያን እንዳደረግ በባህል አባት ወይም በዘመነ መሳፍንት ተከፋፍላ እንዳሉ ወደ አድቃ የምትቀረውን ነው። ሌላ ጥያቄ እኮ የለም። እሱ በዘመነ መሳፍንት የሚመራ የነበረው ኖ ኢትዮጵያ የምትባል ሀገር መመስረት አለብን፣ ስሟን ኢትዮጵያን እያለን አንተ እዚያ ጎራ ትገዛለህ፣ እኔ እዚያ ጎራ እገዛለሁ። ኢትዮጵያዊነታችን አንድ ሁነን ካልተገዛን አንተ በባላባት ምስራቅ ጎጃምን፣ እኔ በባላባት ምዕራብ ጎጃምን፣ ሌላ አንተ ጎንደር ብለህ ምናምን ብለህ እኔ ወሎ ብዬ መግዛት የለብኝም። ስለዚህ ብሎ ነው የአፄ ቴዎድሮስ ጥያቄ አንድ ኢትዮጵያ ብለን መነሳት አለብን፣ ኢትዮጵያ የምትባል ሀገር መመስረት አለባት ነው የእሱ ጥያቄ። እነሱ ደግሞ ይሄን አይወዱትም። ስለዚህ ዮዲት ጉዲትም ከአክሱም ተነስታ ነው አሁን ከመቀሌ ተነስተው ኢትዮጵያን እንደሚወጉት ዮዲት ጉዲትም ኢትዮጵያን ከአክሱም ተነስታ ነው መውጋት የጀመረች። ከአክሱም ተነስታ ጽንፍ እስከ ጽንፍ 40 ዓመት ሙሉ አሰቃይታናል። ስለዚህ እነሱ ምን ጊዜም ቢሆን ትግራይ የሚባል ብሔረሰብ እንዲኖር እንጂ ኢትዮጵያ የምትባል ሀገር አሁን
ብሔር ብሔረሰቦች ብለዋል። ብሔር ብሔረሰቦች የሚለው ግን ውሸት ነው። እነሱ የነሱ ሽፋን ነው። የትም ብሔረሰብ ስትሄጂ የነሱ ሲሰግድ ነው የምትለው። በቃ እንደ ጸዋት እንዲያመልካቸው ይፈልጋሉ ብዙ ነገር። ስለዚህ ይህ ነገር ስለሆነ በጣም አስቸጋሪዎች ሰዎች ናቸው። በስተመጨረሻ ስለ ኢትዮጵያ ትንሳኤ ወይም ስለ ትንቢት የምታውቀው ነገር አለ? አዎ፣ ማለት መጽሐፍ የሚል ኢትዮጵያ እጇቿን ወደ እግዚአብሔር ትዘረጋለች ነው። ኢትዮጵያ ማንንም ተስፋ አታደርግም። በመሰረቱ ኢትዮጵያ ተስፋ የምታደርገው እግዚአብሔርን ብቻ ነው። ኢትዮጵያ የከሌ መሪ መጡ የከሌ መሪ መጡ የሚያድነኛልም አለ። ለንጉሷ የምትሰግደው ኢትዮጵያ ነገስታት ለእነ አጼ ምኒልክ፣ ለእነ አጼ ቴዎድሮስ፣ ለእነ ኃይለ ስላሴ ተንበረካ ትሰግድ ነበር። ግን ለምን ነው ኢትዮጵያ ለነሱ? እነሱ እግዚአብሔር በእነሱ ላይ ተቀብቷል፣ በእነሱ ላይ አድሯል፣ እግዚአብሔር እነሱን ቀብቷቸዋል፣ እነሱን አንግሷቸዋል ብላ ስለምታምን ፈሪሃ እግዚአብሔር ያላት ሀገር ነው። ግርማ ጥበብ እኮ ኢትዮጵያ ውስጥ ነው ያለ። አብርሃማዊ ስርዓት ያለ ኢትዮጵያ ውስጥ ነው። የትም ተጪ ግርሽን ሊያጥብሽ ቀርቶ መቀመጫው መሬት ተነስቶ የሚያውቀው አቁሞ የሚያበላሽ ኢትዮጵያ ውስጥ ግን አሁን ድረስ አማራ፣ በተለይ አማራ ክልል ውስጥ እዚህ ብሔረሰብ ውስጥ ግርሽን አጥቦ ቁሞ አብልቶሽ ለምኝታው ምስቱንና ልጆቹን ይዞ ካልጋ ላይ ወርዶ እሱ ሌላ ቦታ ላይ ተኝቶ ምኝታ ፈጥቶል ለብዙ አመታት ለብዙ ጊዜ ለሁለት አመት ለሶስት አመት ወይንም እዚያም በላይ ሊሆን ይችላል። የተንከባከበውን ነገር እንግዳ ከመጣ ግን ያን ነገር አውጥቶ ይሰጠዋል። ምክንያቱም ከሱ የተሻለ እንግዳ ተቀባይ ማህበረሰብ ነው ኢትዮጵያ። ይህን እግዚአብሔር ይህን ህዝብ ማጥፋት አይፈልግም። አምላኪው ነው እግዚአብሔር። የኢትዮጵያን ህዝብ አጠፋ ማለት ማን ያመልከዋል? በበለጥ ደግሞ የአማራ ክልል ማህበረሰብ በሄደበት ሁሉ ታቦት ተሸክሞ ሄዶ አምልኮ የሚያስመልከውን እንዴት ያጠፋዋል? እስራኤላውያን እኮ ከግብፃውያን ባርነት ነጻ ያወጣቸው አምልኮቱ እንዳይሸረሸርበት። ፈርዖን ጸዋት አምላኪ ነው። እስራኤላውያን ደግሞ 430 ዓመት ሙሉ በግብፃውያን ባርነት እየኖሩ ምን ያደርጉ ነበር? እግዚአብሔርን ያመልኩ ነበር። አገራችን ከነአን ነው። እኛ ኢብሩ ነን፣ ዕብራውያን ነን። ስለዚህ እኛ ኢብሩ ዕብራውያን የሆነን ሰዎች ሌላ አምላክ አናመልክም ብሎ 430 ዓመት ሙሉ ለልጅ እያስተላለፉ እግዚአብሔር ነው አምላካችን እያሉ ጸዋት ሳያመልኩ ግብጽ ውስጥ ይኖሩ ነበር። መጨረሻ ላይ ግን አምላኪውን ህዝብ ከ430 ዓመት በኋላ እግዚአብሔር አምላክ ቀይ ባህርን ከፍሎ የቃዲስ በረሃን አሳልፎ በከነአን የሰፈሩትን ርስቱን አስለቅቁ። እኛ ማንም ርስታችን ቢይዝ ማንም ይምጣ የኢትዮጵያ ርስት ለኢትዮጵያውያን ነው። ምክንያቱም የኢትዮጵያ ነብር ሽንጉርጉርነቱ አይደለም ኢትዮጵያ የኢትዮጵያዊነቱን ይረሳ ዘንድ አይችልም ብሏል እኮ ኤርሚያስ። ትንቢተ ኤርሚያስ ላይ ስናነበው ነብር ዝንጉርጉርነቱን ኢትዮጵያዊነቱን ይረሳ ዘንድ አይችልም። ለምን? ኢትዮጵያ ኢትዮጵያዊ ነው። ማንም ይምጣ፣ ዓለም ፍጻሜ ይምጣ፣ ምንም ይምጣ፣ ኢትዮጵያ በመጽሐፍ ቅዱስ ላይ ተደጋግማ የተጠራች ለምን ነው? አሜሪካ አልተጠራችም? እራሷ ሌሎች እነ ግብጽ እኮ አልተጠሩም አይደል? ብዙ ሀገሮች እኮ ተጠርተዋል። መጽሐፍ ቅዱስ ላይ ግብጽ ምትታይ ስላሳለፈችው በእስራኤላውያን ላይ ስለሰራችው መጥፎ ታሪክ ነው። ኢትዮጵያ ግን ስለ ተስፋ ነው የሚነገረው። እንደምትጸልይ ነው የሚነገረው። ኢትዮጵያውያን ይኸው እንደሆኑ ፍጹም እንደሆኑ ዝንጉርጉርነቱን ነብር ዝንጉርጉርነቱን ኢትዮጵያ ኢትዮጵያዊነቱን አይረሳም ነው ትንቢት ነው የሚነገረው። የግብጻ ሰዎች እየገሙ ኢትዮጵያ ባህሮች ግን ጥልቅ ሲሆኑ ነው የምናወደው። ስለዚህ የግብጻ ሰዎች ለምን ይገማሉ ካልሽ ደግሞ አባይ ከተገደበ አሳ የሚኖርበት ባህር ሶስት ስለሆነ ሰዎች መግማታቸው አይቀርም። ኢትዮጵያውያን ግን አሁን ብዙዎቻችን እንላለን እንጂ የመጨረሻው የትንሳኤ ሀገር ኢትዮጵያ ነው። ኢትዮጵያ ማለት ለአምላኳ የምትንበረከክ የምትሰግድ የቀረጹትን ታቦት እስራኤላውያን ሳይጠቀሙበት እኮ ኢትዮጵያ ይጠቅማል ብላ አስባ ይዛ የምትቀመጥ ሀገር ነው። የታቦተ ጽዮን ሀገር ነው። ምንም እንኳ ከመጥፎ ሰዎች እጅ ብትሆንም ታቦተ ጽዮን ከማይጠቅሙት ሰው ከሚገሉ ሰው ከሚያርዱት እጅ ብትሆንም ግን ኢትዮጵያ ናት ብለን እስካመነ ድረስ ምድሯ ኢትዮጵያ እስከሆነች ድረስ ይህ የኢትዮጵያ ትንሳኤ የሚባለው አይረቅም። ኢትዮጵያ ትነሳለች። ማንም ጠላት ቢያት ከሩቁ ነው እንትን ብላት በእግዚአብሔር እጅ ያለች ሀገር ደግሞ አጠፋም። ብዙዎች ተስሮ እዚህ በላይ እኮ ኢትዮጵያ ሆናለች። አሁን አንቺና እኔ ከምናስበው በላይ ኢትዮጵያን አድርገዋል። ግብፃውያን ለብዙ አመታት ጳጳሶቻቸውን እኛ እኮ ሙስሊም ጳጳስ ሁሉ መጥቶ ገዝቶናል። ኢትዮጵያን ለማጥፋት እኮ ሙስሊም ጳጳስ ልከው
ጳጳስ ነው ብለው ሙስሊሙን ልከው ሃይማኖታችን እንዲቀየሩላት ነው። አንድ ያን ኢትዮጵያ አሁን እኛ አብርሃም ልጆች ነን ይላሉ አይደል? እስራኤላውያን የአብርሃምን ስራ ግን እስራኤላውያን አይሰሩም። እኛ ኢትዮጵያውያን ነን የምናል። አብርሃምን ነው ስራው እንግዳ መቀበል፣ የተራቡትን ማብላት፣ የተራዙትን ማልባስ፣ መተዛዘን፣ ሳይኖርሽ መስጠት፣ ላንቺ ያልሽውን ነገር ከኔ ይልቅ ሰው ይሻላል ማለት። ይህ ግብጽ ይህን የሚሰሩት ማን ናቸው? ኢትዮጵያውያን ናቸው። የምንሰራው እኛ ኢትዮጵያውያን እስከሆነ ድረስ ኢትዮጵያ ትወድቃለች ብሎ የሚያስብ ካለ ውሸት ነው። እነዚህ መጥፊያቸው ስለሆነ በመሰረቱ ኢትዮጵያን የነካ በእጁ ላይ የሰት ነበልባል እንደጨበጠ ነው ይመስለዋል እንጂ ነበልባል ጨብጦ ነው የሚታል። እዚህ እኔ አላምንም። ኢትዮጵያ ምንም ትሆናለች የአንድ ቀን ማይቻ ብዙ ዜጎቹ አልጠፋ። ሌላ መጨረሻ ምን ኢትዮጵያ ለምን ትፈተናለች ብለሽ ብትጠይቂ፣ ምንጊዜም ሐዋርያት በባህሪያቸው በፈተና ነው የሚኖሩ። ኢትዮጵያ ደግሞ ሐዋርያ ናት። ሐዋርያ እስከሆነች ድረስ ማረፍ አይችልም። ተፈታኝ ናት። በፈተና ውስጥ የምታልፍ ሀገር ናት። ነገር ግን የሚፈተን ሁሉ አንድ ቀን ከፈተናው ያልፋል። ኢትዮጵያም ከፈተናው አልፋ ነጻ ሀገር ትሆናለች። ከፍ ብላ በዓለም ደረጃ መጠጊያ ትሆናለች። አንድ ቀን ወደ ኢትዮጵያ በሰልፍ ቪዛ የሚቆረጥበት ቀን ይመጣል ብዬ አስባለሁ። እኔም አመሰግናለሁ።